በአዲስ አበባ ከተማ ከሚከሰቱ የትራፊክ አደጋዎች 80% የሚሆኑት በእግረኞች ላይ የሚደርስ ነው። ለዚህ ደግሞ የእግረኞች የመንገድ አጠቃቀም ችግር አንደኛው ምክንያት ይደረጋል። በተዘጋጁ የእግረኛ መንገዶች በአግባቡ አለመጠቀም፣ የትራፊክ ምልክቶችን አለማክበር በከተማዋ የሚስተዋሉ ችግሮች ናቸው። ምንም እንኳ የእግረኛ መንገዶች ጠባብ መሆን ከተሽከርካሪ ጋር ለመጋፋት እንደ ሰበብ ቢታይም፣ ከሰሞኑ ሰፋፊ የእግረኞች መንገድን አካተው ለአገልግሎት ክፍት በተደረጉ የኮሪደር መስመሮችም ይሄው ችግር እንዳለ ተመልክተናል። ለአገልግሎት ክፍት በተደረጉት የኮሪደር መስመሮች ደረጃቸውን የጠበቁ የእግረኛ መንገዶች እንደዚሁም የትራፊክ ምልክቶች ቢኖሩም ህብረተሰቡ ግን በአግባቡ እየተጠቀማቸው አለመሆኑን ለመታዘብ ችያለሁ። በተለይም ዜብራዎቹ እንግዲህ ሰፋፊና ምቹ ናቸው ለማየት ምልክታቸው በግልጽ የሚታይ ነው። ነገር ግን ህብረተሰቡ አይጠቀም። እንደዚሁም ደግሞ የእግረኛ መንገዱንም ትቶ በመሀል ከተሽከርካሪ ጋር እየተጋፉ የሚሄዱ ሰዎችንም ለማየት ችያለሁ። ከዛ ባለፈ በዙሪያው እንግዲህ መኪና ማቆም አይቻልም። ነገር ግን አሽከርካሪዎች እንግዲህ መኪናቸውን አቁመውም እንደሚሄዱ እየተመለከትኩ ነው ያለሁት። ይህንን እንግዲህ ግንዛቤ ለመስጠትም በጎ ፈቃደኞች በዚሁ አካባቢ የማስተማርና የማስተባበር ስራን እየሰሩ ይገኛል። በእግረኛ መንገድ እንዲሄዱ ማድረግና በዜብራ ላይ ደግሞ እንዲሻገሩ ነው የምናደርገው። በብዛት እንደውም በአግባብ አይጠቀምም። ዜብራውን ራሱ በማይሆን አካሄድ ነው የሚሄዱት፣ ዜብራውን ማለት ነው። ይሄ የመኪና መንገዱ እንደውም የእግረኛ መንገድ ነው የሚመስላቸው። ግንዛቤ ብሰጥም ዛሬ ተነግሯቸው በተደጋጋሚ ብዙም የሚቀበል ሰው የለም። እንደምታየን በበጎ ፈቃድ ከጠዋት ጀምሮ ነው መንገድ ላይ የምንቆመው። የእግረኛ መንገድ አጠቃቀም በጣም ችግር አለ። አያስተውሉ ብዙ ሰው አስተውሎ አይደለም የሚሄደው። ሲሻገርም በዜብራ በትክክል አይሻገርም። እነዚሁ በጎ ፈቃደኞች የማሳወቅና የማስተማር ስራ ቢሰሩም እግረኞች ግን መንገዶቹን በአግባቡ አለመጠቀም፣ አለፍ ሲልም ያልተፈለጉ ቃላትን ሲለዋወጡ ለማየትም ችለናል። እነዚህ የእግረኛ መንገዶችና የትራፊክ ምልክቶች በአግባቡ መጠቀም ራስን ከአደጋ መጠበቅ ብሎም የከተማዋን የእግረኛ መንገድ አጠቃቀም ባህል መቀየር ነውና ዜጎች በአግባቡ ሊጠቀሙበት ይገባል የበጎ ፈቃደኞቹ መልእክት ነው። የመንገድ አጠቃቀም ችግር በኋላ ብዙ አደጋዎችን ይዞ ሊመጣ ይችላል። እንደውም አሁን መኪና በደንብ ፍሰት ስላልጀመረ ነው እንጂ በሚጀምርበት ሰዓት በጣም ከባድ ነው የሚሆነው። ስለዚህ እግረኞች በትክክል በእግረኛ መንገድ እንዲሄዱ በጎ ፈቃደኛ ስለሆኑ መሰልቸት የለብንም። የተወሰነ ጊዜ ግንዛቤ እንሰጣለን። ሰው ደግሞ የእኛን ነገር ተቀብሎ በምንለው መስመር ቢሄድ እንላለን። የአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣንም ለከተማዋ ነዋሪዎች የተሰሩ መሰረተ ልማቶችን በአግባቡ እንዲጠቀሙባቸውና የትራፊክ ሕጉን አክብረው እንዲጓዙ የመንገድ ደህንነት ትምህርትን በመስጠት እየሰራው ነው ብሏል። ይሁን እንጂ የሚሰጡ ትምህርቶችን ችላ በማለት አጠቃቀማቸውን ያላስተካከሉ የከተማዋ ነዋሪዎች በርካቶች ናቸው። በእነዚሁ ዜጎች ላይም ባለስልጣኑ ቅጣት መውሰድ መጀመሩን ነው የገለጸው። የእግረኛ መንገድ ጠብቆ መንቀሳቀስ በጣም ከባድ የሆነበት ከተማ ነው። ከዚህ በፊት በነበረው መንገዶቻችን ተሽከርካሪ መሰረት ያደረጉ ናቸው። የአሁኖቹ የኮሪደር ልማቶቹ ግን በጣም ሰፊ፣ እንደምታየው በጣም ብዙ ሰውን መያዝ የሚችልና ለእንቅስቃሴ ምቹ የሆነ ነው። ግን ህብረተሰቡ አሁንም ዜብራን ጠብቆ መሻገር፣ የእግረኛ መንገድን ይዞ መሄድ ላይ ከፍተኛ ክፍተትና ችግር አለ። ይህንን ለማስተካከል እኛ በግንዛቤ የተጨበጠ የህግ ማስከበር ስራ እየሰራን ነው። ስፋት እያለ ሜን ሮድ ላይ እየተንቀሳቀሰ ራሱንና ቤተሰቡን ለአደጋ የሚዳርጋለ፣ ያንን እግረኞች ደግሞ ቅጣት እንጥላለን። ቅጣት ኦልሬዲ ተጀምሯል። ይህን የምናደርገው በአንድም በሌላም ጉዳትን ለመቀነስ ነው። ለሹፌሮች የማስተማር አስተምረን ደግሞ የመቅጣት ስራዎች እየሰራን ነው ማለት ነው። የከተማዋ የእግረኛ መንገድ አጠቃቀም ባህልን ለመቀየር ብሎም የመንገድ ላይ ደህንነትን ለማረጋገጥ ከሚሰጥ የግንዛቤ ትምህርት ባሻገር ቅጣቱንም አጠናክሮ እንደሚቀጥል ነው ባለስልጣኑ የገለጸው። ህግን አክብሮ ከተንቀሳቀሰ ውበት ነው ህዝቦቻችን። የመንገድ አጠቃቀማችን አስተካክለን ለዓለም ህዝብም ምሳሌ መሆን አለብን። መንገዶቻችን ወጥተን የምንገባበት እንጂ የምንሞትበት፣ ዜጎችን የምናጣበት መሆን የለበትም። ህጉን ተከትሎ በ4 ኪሎ አካባቢ በተሰሩ መንገዶች ላይ ባልተፈቀደ ቦታ ተሽከርካሪዎችን ያቆሙ አሽከርካሪዎች በትራፊክ ፖሊስ ሲቀጡም ተመልክተናል። ለአገልግሎት ክፍት በተደረጉ የኮሪደር መስመሮች ላይ በአስፓልት ላይ ተሽከርካሪዎች እንዳይቆሙ ምቹ የተሽከርካሪ ማቆሚያ ስፍራዎችም ጎን ለጎን ተገንብተዋል።